ለማስታወሻ ነው ደሄ ሰምተን የመጣ ነው ለዩናይትድ ደጋፊዎች ቆንጆ ማጽናኛ ነው ኦናና ይቀጥላል አድማጮቻችን መውጫችንም ይሆናል ገብ ጠባቂ ከብቃት አንጻር አሁንም በጣም ጥሩ ክላስ ካላቸው ግብጠባቂዎች አንዱ መሆኑን እነ ጭምር ይናገራሉ ዩናይትድ እንደ ቡድን ግን መሪ አልባ መሆኑ በተለይ ከሜዳ ውጭም ሜዳ ላይም መሪ አልባ መሆኑ በደንብ የታየበት ምሽት ነበረ ሱፐር አርሰናል ቶፕ ገነርስ ሱፐር ማይክል አርቴታ ከመድፎ መንደር ፍቅር የአርሰናል በጣም ያማረ ውጤታማ ጉዞ ትናንትናም ታይቷል በጣም በቡድን ህብረት የተደራጀ መሆኑን የጆርጊኒዮን ፔናልቲ መጨረሻዋ ለጆርጊኒዮ ሲለቀቅ ማለት ነው ኦዴጋርድ ኦዳ ለጆርጊኒዮ ለቆለታል ራምስደልን የሚያበረታቱበት መንገድን አይተናል ባለፈው ሳምንት ትናንትናም ም እንደዚሁ ከካይ ሃርቫርስ ጋር በተያዘ በተለይ አርቴታ እዚህ ተጫዋች ላይ ያለው እምነትና ተጫዋች ከመድፉ ደጋፊዎች ጋር ፈጥኖ በፍቅር የወደቀ አይደለም ፍቅር ከዛም ማግስት እንግዲህ እንደ ፍሎፕ ሲታይ ነበረ እርሱን ከጫና ለማውጣት በጣም ወሳይ በነበረው ጨዋታ በፕሪምየር ሊጉ ሶስት ነጥብ ለማግኘቱ ዋናው ምክንያት ነበር ጀርመናዊ ከቼልሲ ነው የመጣው ፈጥኖ መረጋጋት አልቻለም በጣም የሚጠለው አይነት በጣም በብዙ የአርሰናል ደጋፊዎች ተቃውሞ የሚገጥመውን ተጫዋች ግን እንዲ አቅፎ ታንቆት ካየው እንደ ልጁ ነው ወደ አርሰናል ደጋፊዎች ወስዶ የበለጠ ስነ ልቦናውን ከፍ አደረገለት ይህ አይነት የቲም ስፕሪት መንፈስ ትናንትናም ከሃርቫርስ ጎል አስቆጥሯል አሁን ከመድፉ ደጋፊዎች ጋር በተያያዘ እርቅ የፈጠረው ተጫዋቹ ናል ተጫዋቹም በስነ ልቦናም በጨዋታ እንቅስቃሴም በአይምሮ ጥንካሬም ሜዳ ላይ ባለው ውህደትም ቨርሳታይል አርሰናል እየታየ ይገኛል ሁሉም ተጫዋቾች ጎል አስቆጥራሉ እንደ ቡድን ይጫወታሉ እንደ ዴክላንድ ራይስ አይነት ደግሞ የመሀል ሜዳ ጀነራል በመድፉ መንደር አለ ከቪየራ በኋላ እንግዲህ አርሰናል ትናንት ስድስት ለባዶ ማሸነፉ ብቻ ሳይሆን አስቀድሞ ሲቪያ በፒስሲቪ ጋር ባደረጉት ጨዋታ ላይ የተመዘገበ ውጤት ለአርሰናል የሚያገዝ ስላልነበር ጨዋታው ማሸነፍ በጣም ወሳኝ ነበር እና ድባቡ ተጫዋቾቹ ሲገቡ ሲቪያ በጣም ነበር ተጫዋቾቹ ሲገቡ የነበረው ድባብ አርሰናል ላይ የነበረው ኤምሬትስ ላይ የነበረው ድባብ በጣም በጣም የሚያስደንቅ ነበር ስድስት ለባዶ አሸነፈ ከሃቫርስ ጋብርኤል ጄሱስ ቡካዮ ሳካ ጋብርኤል ማርቲኔሊ ማርቲኖ ደጋርድ እና ጆርጂኖ በፔናልቲ ጎሎቹን አስቆጠሩ አምስቱ ጎሎች እንግዲህ በፈርስ ላይ ነው የተቆጠሩት የአስልሳሽ ደጋፊ ለእያንዳንዱ ጎል የነበረው ሪያክሽን በጣም በጣም የሚያስደንቅ ነበር ከሃቨርስ እንግዲህ ስድስት ጎል በተቆጠረበት ጨዋታ ላይ ሶስተኛውን አራተኛውን አምስተኛውን ብታገባ ያን ያህል ይችላል ግን የመጀመሪያውን ጎል ነው ያስቆጠረው ይሄ ተጫዋች ሌቨርኩሰን እያለ በጣም ተሰጡ ያለው ተጫዋች እንደነበር ብዙዎች ይመሰክሩለታል ከሰባ ሚሊዮን ፓውንድ በላይ ወጥቶበት ነው ወደ ቼልሲ የመጣው ግን መጥፎ ሲዝን እንዳሳለፈ ወደ አርሰናል መጣ ሚኬል አርቴታ ይህንን ተጫዋች በማስፈረሙ በርካቶች ተገርመዋል ዴክለን ራይስን በማስፈረሙ የተመሰገነውን ያህል በዚህ ተጫዋች ደግሞ በጣም ተወቅሷል በሂደት ኮንፊደንሱ እኔ በአርሰናል መለያ ዘንዶ ካደረጋቸው ጨዋታዎች የትናንቱ ጨዋታ ለካይ ሀቫርስ የተለየ ነው በአብዛኛው እንቅስቃሴዎቹ የተሳኩ ነበሩ ኤፈርቱ ሁሌ የምመታነሳው ተጫዋች ነው ብዙ ቦታዎች ላይ መጫወት ይችላል በናሽናል ቲም ደረጃ ቦታ አልባ የሆነ የሚፈልገው ቦታ ላይ የማይጫወት ተጫዋች እየተገፋ ያለ ተጫዋች ከሆኗል ናይገልስማን ወደ ግራ ተመላላሽ መስመር ላይ ሲሰለፍ ተመልክት ነዋል አርሰናል ውስጥ የሚያሳየው ፐርፎርማንስ ወደፊት በናሽናል ቲም ላይ በሚሰልፍበት ሰዓት የሚኖረውን ነገር ሊቀይርለት ይችላል የትናንቱ አርሰናል እንግዲህ በጣም ከመጀመሪያው ጀምሮ በሀይ ፕሬሲንግ የሚጫወት በእርግጥ አርቴታ የዛ አይነት አጫወት አድናቂ እንደሆነ ይታወቃል ግን ደግሞ ጎል አስቆጥሮ እንደገና ጎል ለማስቆጠር የሚፈልግ የሚራብ ፋታ የሌለው ቡድን ሆኖ ተመልክተነዋል ቡካዮ ሳካ ትናንት ኤክሰፕሽናል ነበር እንደዚሁ ጎል አስቆጥሯል አሲስት አድርጓል ተደጋጋሚ ኳሶችን አሲስት አድርጓል እና አርሰናል በትናንቱ ጨዋታ ላይ ይሄ ቀረ ብለምታነሳለት እንቅስቃሴ የለም በእርግጥ ተጋጣሚውም የጠበቅነውን ያህል ቻሌንጅ ማሳየት አልቻለም ያንን ማሳየት ያልቻለበት ምክንያት ግን ለእኔ የአርሰናል ብቃት ዶሚኔሽን ከመጀመሪያው ጀምሮ ፋታ የሚነሳን አርሰናል ተመልክተናል ጎሎቹ በጣም ስለተቆጠሩ ሁለቱን የመስመር ተጫዋቾች ቀየረ ዚንቼንኮን ቶሚያሱን ቀየረ ቤንዋይትንና ኮሪየን አስገባ በኋላ ሳካ እንደ ኢየሱስ ዴክላን ራይስ አይነት ተጫዋቾችን አሳረፈ ስላለባቸው አርሰናል ሁሉን ነገሩን ያስተካከለበት በቻምፒየንስ ሊግ ላይ ሁሉ ነገሩን የምድብ መሪ የሆኑ ማለፉን የሚያረጋግጥበት የመጨረሻው ጨዋታ በቤንችን ብትገባና ብትሸንፍም ምንም ትርጉም እንዳይነው አድርጎ እድሉን የተጠቀመበት ጨዋታ ነበር ና ያ ደጋፊ በድምቀት በድምቀት ያከበረው ጨዋታ ነበር ከመጀመሪያ እስከ መጨረሻው በተለይ መጀመሪያዎቹ አርባ አምስት ደቂቃዎች እግር ኳስ ላይ ከተመለከት ናቸው የአንድ ቡድን ዶሚኔሽኖች መካከል አንዱን ያየንበት ምሽት ነበር የቡርኑ ሜንታሊቲ በዚህ መልኩ የመቃኘቱ ሚስጥር ምስጋናው ለአርቴታ የሚደርስ ነው ለእኔ የሚመስለኝ ምክንያቱም ይሄ አንድ ቋንቋ የሚያወራ ቡድን ተጫዋቾች ፐርፎርማንሳቸው እንኳን ዝቅ ሲል ለምሳሌ ከዴቪድ ሬያ ና ከራምስደል ጋር በተያዘ ያለውን አፕሮች ራሱ ማኔጅ እያደረገው ነው አርቴታ አሁንም ጥያቄዎች አሉ ግን ማኔጅ እያደረገው ነው በአምና የነበረበት የደብዝ ችግርን በጣም ፈቶ መጥቷል መሀል ሜዳ ላይ ከዣካ በኋላ በጣም ጥሩን መሪ ያገኘበት መቶ አምስት ሚሊዮን ፓውንድ የወጣበት ራይስ ከመዶሻዎቹ መንደር ምስራቅ ለንደን ዌስትሃም መጥቶ ፈጥኖ ሰሜን ለንደን ላይ የነገሰው ኮኮብ ሆኗል ፍቅር ቶማስ ፓርቴ በጉዳት ባይኖር ብዙ የአርሰናል ደጋፊዎች አሁን ከፓርቴ እየተለያዩ ይገኛሉ ፍቅር አርቴታን ብዙ እየተጠቀመበት አይደለም ዣካን ፓርቲን ባጣሃበት አመት አምና ዣካና ፓርታ መአህል ሜዳው ላይ በፈጠሩት ፓርቲ በፈጠሩት ጥምረት ምክንያት ነው አርሰናል 247 ቀናት ሊጉን እኮ የመራው ፍቅር ያ የሊቨርፑል ጨዋታ ላይ ዣካ የፈጠረው ትንቅንቅ ወደ 42ተኛው ደቂቃ አርኖልድ ብዙ ነገሮች እንደቀየረ እናስታውስ ነበረ ጃንዋሪ ላይ ትሮሳድ ና ጆርጊኒዮ ሲመጡ የቡርኑ ዴቭዝ ላይ የተጫዋቾች አማራጭ ጥልቀት ላይ ራሱን የቻለ አማራጮችና የአርሰናል እንደ ያሰፋ ነበረ በክረምቱ ገበያ ላይ ደክላንድ ራይስ ቲምበሪያው በጉዳት ምክንያት ለረጅም ጊዜ ራቀ ነው የነገው ግን ሌላ ግብአት ይሆናል በተከላካይ መስመር ላይ ካይ ግን በጣም ያልተወደደው እድል የተሰጠው አርቴታ ከራሱ ከልጆቹ እናት ከባለቤቱ አያይዞ እንዴት እሷ ጋር ዴቨሎፕ ያደረገ በጣም ምቾት ያለው የፍቅር ህይወት አሁን እንዲኖረው መጀመሪያ ላይ የነበረውን ፕሮሰስ በማስረዳት ጭምር የአርሰናል ደጋፊዎች ትግስት እንዲኖራቸው እርሱ እንደሚያምርበት ጫናውን ሁላ ችሎ የዚህን ተጫዋች እንዲህ አይነት አሰልጣኞች ያስፈልጋሉ ብዙ ጊዜ ዘመና እግር ኳስ ላይ አሰልጣኞቹ ከውጤ ሲጠፋ ያስበልሃል ፍቅር ተጫዋቹም የበለጠ ይደበዝዛል ጋፖች ይፈጠራሉ መልበሻ ክፍሉ ውስጥ ንፋስ ይገባል ያ ለሌሎች ተጫዋቾች ይጋባል የዘመናዊ እግር ኳስ ሞደርን ፉትቦል ላይ የሱፐርስታሮች የኮከቦች ፈርጣማ ጡንቻ ነው ፍቅር ካበሩብህ ያባርሩሃል አርሰናል ቤት ያለው ግን ይሄ የቲም ስፕሪት ሜንታሊቲ ከአርቴታ ማን ማኔጅመንት የቡድን ማኔጅመንት የተጫዋቾች የግል ማኔጅመንት ጋር በተያዘ ሜዳ ላይ በአሰልጣኙ መልክ የተቃኘ ቡድን መሆኑን በደንብ እያሳየን ይገኛል ይሄ ደግሞ ለእኔ የጋርዲዮላ ውጤት ነው ጋርዲዮላ በሲቲ ያንን አርጓል አሁን የቡርኑን ይሄ በየሜዳው ዲፓርትመንት ቨርሳታይል መሆኑን ስትመለከት ቤንች የሚሆን ተጫዋች የሚበጠብጥ አይደለም አርሰናል ቤት የማጥቃት ሜንታሊቲው ፕሬሲንጉ ከወገብ በላይ በጣም አስፈሪው ቡድን አሁን ከወገብ በታችም ከጀርባቸው ኦዴጋርድ ቡካዮሳካ ማርቲኔሊ ጀርባ ዴክላንድ ራይስ አይነት ዘጠና ደቂቃ ቡድኑን የሚመራ ዘጠና ደቂቃ ከፍ ያለ ፐርሶናሊቲ ያለው ተጫዋች መሆኑን እያሳየ ይገኛል ለእኔ የእንግሊዝ ብሔራዊ ቡድን ሳውዝጌት ቤሊንጋህምን ትናንት በርናባው ላይ ላየ ዴክላንድ ራይስን ባርሰናል ላየ የዓለማችን ምርጡ ሚድፊልድ እንግሊዝ አላት ይሄ ቡድን የአውሮፓ ዋንጫ ካላሸነፈ ፍቅር ይሄ ቡድን አሜሪካ ላይ የአለም ዋንጫ ማሸነፍ የማይችል ከሆነ መቼ ትላለ ምክንያቱም እኔ ዚዳን ይመስላል አሁን አንድ ስሙን አምጣልኝ ሪያል ማድሪድ ደጋፊዎች አበዱ ትናንት ይስታል ይስታል ሞሬንቴስ ያስታወሰኝ የማድሪድ አጥቂ ኬት እንዳመጡት እኔ በጣም በቃ ማድሪድ ቤንዜማን ባየበት ሲያርሰበንን ራውልን ሮናልዶ ሊዩስና ዛሬው ዴሊማን ባየበት እንደዚህ ሁለት ግራግር እኔ ይቻላል ግን መጨረሻ ላይ የማሪድ ተጫዋቾች አንተ ባዶ ጎል ኮ ነው የሚሰጠው ይሰጡታል ሞድሪች አልነበረም ቪኒሴስ አልነበረም ያው በጉዳት ቶኒ ክሩስ ብትለው ራሱ ቤሊንጋም የሚያቀርቡለት ኳስ መጨረሻ ላይ ቤሊንጋም እንዲህ ባናና ፓስ ባዶ ጎል ሰጠው ከበረኛው ጋር ይሄም ቢስት ኑሮ ከስፔን ነበር የሚባረረው አደለም ከማሪድ እና ያን ኳስ ሆሴሉ ሆሴሉ እና ይሄ ተጫዋች የራስ መተማመኑን ዴቨሎፕ ለማድረግ የማድሪድ ተጫዋቾች ሜዳው ላይ መስዋዕትነት እየከፈሉ ነበር ቤሊንጋም እንደዛ ተጣጥፎ ሰጥቶት ጎል ካስቆጠረ በኋላ የማድሪድ ደጋፊዎች እሱ ራሱ ይቅርታ ጠየቀ ሆሴሉ የማድሪድ ደጋፊዎችን እባካቸው ጎል አስቆጥረ አትጨፍርም አየ በጣም ስታስቀይም ደጋፊ ይቅርታ ነው የምጠይቀው ለእኔ ቤሊንጋም ና ራይስ አሁን እነዚህ ሁለት አንከሮች የዓለማችን ምርጦች ናቸው አንደኛው ግን መድፉ መንደር የሚገኘው የአርሰናል የውጤት ሲዝን ማማር ቻምፒየንስ ሊግን ፕሪሚየር ሊግ ላይም የመድፉ ደጋፊዎች ተስፋ እንዲያደርጉ ትልቁ ተጫዋች ነው ትናንት ዴክለን ራይስን በተመለከተም ስለተናገረ አርቴታ በጣም ወጥ አቋም የሚያሳይ ጌም እንደስታ የሚያደርግ በጣም የሚረዳ ውሳኔዎቹ ፈጣንና ትክክል የሆኑ ከኳስ ጋርም ከኳሱ ቡድኑን የሚያግዝ እና ፍጥነቱም ጭምር ለቡድኑ ትልቅ ትልቅ አስተዋጽኦ ያለው በሚል አድናቆቱን ገልጿል ሌላ አድናቆት የሰጠው ለሃቫርስ ነው አሁን ከሃቫርስ የሚለውን ስም ደጋፊዎች ስሙን አንስተው እየዘመሩ ነው በኤምረት ይህን እንዲሆን ተጫዋቹ ሜዳ ላይ በትንሹ ለውጦችን እያሳየ ነው አሁንም ወደ ፐርፌክሽን አልመጣም የሚጠበቅበት ልክ ላይ አልደረሰም ግን ሊመጣ ይችላል ሀ አራት አመቶ ነው በተደጋጋሚ ድሎች ከተሰጡትና በራስ መተማመኑን ካገኘ የተሰጦ ችግር እንደሌለበት መችም ተጫዋቹን ወደኋላ ዞር ብሎ የሚያውቁት ይናገራሉ አሁን አርስናል ሜዳው ላይ በጣም ጠንካራ ውድመሆኑን እያረጋገጠ ነው ሲቲን አሸንፏል ትልልቅ የሚባሉ ተጋጣሚዎችን ዩናይትድን አሸንፏል በጣም የማይሸንፍ ቡድን እምነቱ በደጋፊዎችና በቡድኑ መካከል ያለው መጣጣም ከፍ እያለ ኤፍሬም ምናልባት አሁን በአርሰናል ውስጥ ይሄ ደስተኛ ተጫዋች አይደለም የምትለው የለም የግብ ጠባቂዎቹ ላይ የሚነሳው ጥያቄ ካልሆነ በስተቀር ባርሰናል ያኮረፈ ተጫዋች እንደዚህ የሆነ ተጫዋች ብለ የምታነሳው ነገር የለም ኢቨን የመጨረሻውን ፔናልቲ ሲሰጠው ጆርጂኒዮ በዚህ ሲዘን ስተት ሰርቷል ቡድኑ በቶትናም ነጥብ ድሮፕ ሲያደርግ ካሳወስክ ጆርጂኒዮ ግልጽ ስተት ሰርቷል በአንዳንድ ጨዋታዎች ላይ ምናልባት ከሀቨርስ በኋላ የሚተቸው ተጫዋች እሱ ነው እና አምስቱ ጎል አስቆጥሯል ስድስተኛውን ጎል እንዲያስቆጥር በማድረግ እሱም ላይም የራሳቸውን ነገር አስተዋጽኦ ለማድረግ ሲሞክሩ ትመለከታችኋለን አርሰናል ወደ ፕሪሚየር ሊጉ ይመለሳል ከውልቭስ ጋር ይጫወታል በቀጣይ የቻምፒየንስ ሊግ አጣውን ጨርሷ የሚያሳስበው ጉዳይ አይደለም የቻምፒየንስ ሊግ ፊክቸር ማለፍ አለማለፍ ጉዳይ አይደለም እስከ ፕሌኦፍ ድረስ እንቅስቃሴዎችን ወደ ፕሪሚየር ሊጉ አተኩሮ ያደርጋል ግን አሁንም አርቴታ እንደተናገረው ከጃንዋሪ ዝውውር በኋላ ስቲል አርስናል ወሳኝ አጥቂ ይፈልጋል የሚለው ግን የብዙዎች ሀሳብ ነው ጨራሽ የቦክስ አጥቂ ምክንያቱም ቻሌንጆቹ እየከበዱ ነው ፊክስቸሮች በተከታታይ ይመጣሉ አሁን ይሄ ፌስቲቭ ፔሪድ ሲመጣ ድግግሞች ጨዋታዎች ይከናወናሉ አሁን ትናንት ከአምስት ተጫዋች ከፍ አድርገ ማሳረፍ የምትችልበት እድል አለ ግን አርሰናል ያን ያለ ጅር የለውም ስቲል ቡድኑ በጉዳትና በተወሰኑ ዲፓርትመንቶች ላይ ጥረት አለበት በተለይ ፕሪሚየር ሊጉ ላይ ዘንዶ ተመልክትነዋል የሚገመት የማጥቃት እንቅስቃሴ ነው ያለው ቡካዮ ሳካን ና ማርቲኔሊን ከመስመር ጨዋታዎች ስታቆምና ኦዴጋርድን ማርክ ስታደርግ የአርሰናል የማጥቃት አማራጮች የተገደቡ ይሆናሉ እና ሲቸገር እንመለክተዋለን እና ፌብሪ ላይ እዚህ ቡድን ላይ የሆነ ወሳኝ አጥቂ መጨመር ከተቻለ እና የተጎዳው ቴምበር መመለስ ከቻለ አርሰናል አመና ያጣው በሚያስቆጭ ሁኔታ ያጣውን የሊጉ የበለጠ ሊፎካከርበት ሊያሸንፍ በቻምፒየንስ ሊጉም ደግሞ ብዙ ርቀት ሊጓዝ የሚችልበት ተሰጠውን ግን ያሳየ ቡድን ይመስለኛል ዛሬ ኖቨምበር ሰላሳ ነው አደለ ከዛ ዲሴምበር ይገባል ይሄ የዲሴምበር ወር ከአጋማሹ አንስቶ ፌስቲቭ ፔሬዶች ይኖራሉ የዚህ የሄክቲክ ፔሬድ መርሀ ግብሮች እስከ ቦክሲንግ ደይ ድረስ ከዛ የጃንዋሪ ገበያ በአንድ ይከፈታል ሻርፕ አጥቂ ይፈልጋል አሁን ሲቲ ሀላንድ አለው የጎል ማሽን ሮቦቱ ሊቨርፑል ብዙ ኑነ ይዛለው ጋብኮ አለው ሞሳላህና ሳንድረሳ ማስተሩ ማለት ኮሎምቢያው ማን ነው ዲያዝ ዲያዝ አለው ሉዊስ ዲያዝ አለው በተለይ ደግሞ የሞግሬት ፐርፎርማንስ አሁ ዋናው ዋናው መሰረት ነው ከዛ ውጭ ግን አማራጮቹን ተመልከት የአርሰናል ዋና ተፎካካሪ ስለሆኑ ነው ኤሪን ሃላንድ ጠቀስኩ እንጂ ዴብሮኔ ወደ ልምምር ተመልሷል ሲቲ የጎደለውን ነገር አሁን መልሶ ያገኛል ምክንያቱም የአልቫሬዝ ሚና እንዳለ ሆኖ አልቫሬዝ ፎደን ጎል አስቆጣሪ ነው ቲሙም ቨርዛታይ ነው ልክ አሁን ሳካ ማርቲኔሊ ኦዴጋርድ ጋብርኤል ጂሰስ እንደምትለው ግን የጋብርኤል ጂሰስ ሚና በኤሪን ሃላንድ ደረጃ አይደለም ፍቅር የቦክስ አጥቂ አርሰናል ወርቃማ ዘመኑን ሲያስታውስ ቴሪ ዳንኤል ኦንሪ የተባለ ንጉስ ነበረው ሻምፒዮን ለመሆን እንዲ አይነት አጥቂዎች ያስፈልገዋል ዩናይትድ ወርቃማ ዘመኑን ስታስታውስ አዎ ኤያን ራይትን ጭምር ማለት ነው በቬንገር ዘመን ፍቅር የፕሪምየር ሊግ ዋንጫዎችን ስታስታውስ ሮድቫን ስትሮይ ከየትኛውም አንገልጎል የሚያስቆጥር ኢቨን ብላክበርን ሻምፒዮን ሲሆን ሺረር ነበረው ፍቅር ፕሪሚየር ሊጉ ላይ ትልልቅ ቡድኖች በዛ ይታወቃሉ ሌስተር ሻምፒዮን ሲሆን ቫርዲ ነበረው ጄሚ ቫርዲ ነበረው እንዲ አይነት የጎል ማሽኖች ያስፈልጋሉ አርሰናል የለውም አምናም አልነበረውም ዘንድሮም እስካሁን የለውም ኦሲሚን ትናንትና ማይተ በርናባው ላይ ሞሪኒዮ ምን እንዳሉ ሰማ ጆዜ ሞሪኒዮ ተጠየቁ ምን ተብለው ቪክቶር ኦሲሚን ወይስ ዲዲር ድሮግባ ተብሎ ተጠየቁ እና በጣም ድሮግባ እንደሚያደንቁ ተናገሩ ኦሲሚን ያው በድሮግባ ከለር ነው በጣም ጎበዛ አጥቂ ነው ግን ዳይቭ ያደረጋላሉ በቃ ዝም ብሎ ሳይነኩት ልዩነቱ ድሮግባ ያጭበረብርም ድሮግባ ዳይቭ አድርጎ አይወድቅም የቼልሲ ንጉስ ሌጀንድ ነው ልዤ ነው በቅርቡ ፔድሮንም እንደዛ ብለውታል ኦሲሚንን ግን ያው እንዳልኩ ከማውሪዚዮ ሳሪም እኮ እንደዚህ ተጣልቶ ፔድሮንም እንደዛ ብለውታል እኮ የወዳጅነት ጨዋታና የነጥብ ጨዋታ የተምታታበት አሰልጣኝ ብለዋል የሮም ደርቢ ላይ በነገር ላይ ሮማጀማመሩ ጥሩ አልነበረም ግን አሁን በደንብ ሪካቨር እያደረገ መጥቷል ሉካኩ ሌላ ተጫዋቹ ነው አልኩ አሁን በሴሪያው ወደ ሶስተኛ ኮከብ ጎላቢነት መጥቷል ብር ምንድን ይሄ ከግርግዳ ጋር እጋጫለሁ አለው ለሳቸው ስል ብሏል ማለት ማሆን አልችለው ነገር የለም ባለፈው እሳቸው ላይ ደረታቸው ላይ ሆኖ እያለቀሰ ነበር በመጨረሻው ደቃ ላይ ጎል ካስቆጠረ በኋላ ፔናልቲ ሳተ ከዛ አንድ ለባዶ ሁለት ጎሎችን በመጨረሻ ደቃ ካስቆጠሩ በኋላ በሴሪያው ባከነ ሰዓት ነው ሉካኮ የማሸነፊያ ጎል ያስቆጠረውና በቀጥታ ደስታውን የገለጸው ከዦዜ ጋር ነበርና ለማንኛውንም መስዋዕትነት ከፍላለሁ ብሏል ብዙ ጊዜ ለተጫዋቾቻቸው እንዲህ አይነት ሪሌሽንሽፕ አላቸው የሚያሰለጥኑት ግን በቀጣይ ወቅት ላይ ወደ ሳውዲ አሬቢያ እንደሚሆን ፍንጭ ሰጥተዋል አዎ ለእኔ ግን ኒውካስል ዩናይትድ ምናልባት ከኤዲ ጋር ከዚህ በላይ መጓዝ የማይችል ከሆነ ግን እሳቸው ሳውዲ አረቢያ ብለዋል አሁን በቀ በሰጡት ቃለ ምልልስ አዎ ሳውዲ እየበጠበጠች ነው እግ ለፕሪምየር ሊግ ውበት እኔ ጋርዴውላን ክሎፕን ሞሪኒዮን እንደገና ብናይ በተለይ ለፕሪምየር ሊግ ሚዲያዎች አርሰናል በፕሪምየር ሊጉ ከአስራ ሶስት ጨዋታዎች ዘጠኙን አሸንፏል ሶስቴ ነዋቸው ያወጣው ፍቅር ከዛ ውጪ አንዴን የተሸነፈው በቻምፒየንስ ሊግ ከአምስት የምድብ ጨዋታ አራቱን አሸንፏል አንዴን የተሸነፈው አንደኛውኑ አልፏል የፕሪምየር ሊጉ መሪ ነው የሲቲና ሊቨርፑል ነጥምጣልን በአግባቡ ተጠቅሟል የቡርኑን ስፕሪት ስትመለከት የአምና የላቀ ልምዱን ስታይ ጃንዋሪ ላይ ወደ ገበያው የሚወጣ ከሆነ የትኛውን አጥቂ ያመጣል ትልቁ ጥያቄ እንዳለ ሆነው ፍቅር ግን የዘንድሮ ሲዝን አድቬንቸር በመድፉ መንደር በሻምፒዮንነት ክብር ሊጠናቀቅ የሚችልበት እድል እንዳለ ሀሳብ የሚሰጡ አሉ ቶኒ አዳምስ ግን አንድ ነገር ተናገረ ወደ ኦናና እናቀናለ ዩና ኤምሬ አምና አርሰናል ቢቀጥሉ ኑሮ ማለት ነው ከ2019 ጀምሮ አርቴታ ሳይመጣ የአስቶን ቪላን መሻሻል አሳይቶ ነው የተናገረው በነገራችን ላይ ሻምፒዮን ያደርጉት ነበር አለ እሳቸው ደግሞ ከብዙ ተጫዋቾች ጋር ተጋጩ ማኔጅመንታቸው ሚስተር ጉድቤኒ በጣም ትልቅ ትልቅ አሰልጣኝ ናቸው በደንብ ቪላን ኮ ይኸው የት ጋር ነው ያሉ በፔዥ ምታዩ በኋላም አሁን ደግሞ አስቶን ቪላ ላይ መጥተው የሰሩት ታምር በጣም ጭምር ቻምፒየንስ ሊግ ስፖርት ውስጥም አምና መፎካከሩን የቻሉ አሰልጣይ ናቸው ለዛውም ሲዝኑን ቀድመው ሳይግን ባርሰናል ጥሩ አልነበሩም በአርሰናል ግን አርቴታ አንደኛ ኢሚዲትሊ ትራንዚሽን ዘመን ስለነበር ተጫዋቾች ማኔጅመንታቸው ሁሉ ነገሩ ብዙ ነገር ተበላሸባቸው በውጤትም ያልታገዘ ነበር ጫናም አሰልጣኙ ድንገት ተነሱ ግን ለአርሰናልም ለአሰልጣኙም ጥሩ ጥሩ መለያየት ነው አንዳንድ መለያየቶች ለመልካምለመልካም ሁለቱም ዊን ዊን ናቸው እሳቸው ወደ ስፔን ሄዱ ከዛ ወደ እንግሊዝ ፕሪሜሊግ መጡ ባስቶንቪል አከብራቸውንና ታላቅ አሰልጣኝነታቸው እንደገና እያሳዩ ነው አርሰናልም ከአርቴታ ጋር ወደ ጥሩ ትራንስፎርሜሽን የሄደ ነውእና አንዳንድ ውሳኔዎች ዊን ዊን ናቸው ላተስማማ መቀጠል የለብን ማብረ ቶኒ አዳምስ ግን የአርቴታ ኢጎ ያለበት ይመስለኛለ ምክንያቱም የአርሰናል ሌጀንድ ነው እኔ አርቴታ ትረስት ዘ ፕሮሰስ ማይክል አርቴታ ኤዱኮ ምርጡ የስፖርት ዳይሬክተር ተብሎ ተመረጠ ከሁን በቅርቡ አደለ በጣም ፕሮጀክቱን ይዘው በአራት ዓመት ውስጥ ፍቅር አርሰናልን የት ነው ያደረሱት ቅርጽ ያለው መልክ ያለው ቡድን አርገውታል እኮ ቬንገር እንኳን በ10 ከ2005 በኋላ ወደ 18 አመት አካባቢ ኮ ሻምፒዮን መሆን ሲሳ ናቸው አርሰናል የሆነ በቃ ከካራክተሩ የወጣ ቡድን ነበረ ያንን አርቴታ ቀይሯል በአራተኛው አመት ምን ያሳየናል የመድፉ ደጋፊዎች ተስፋ አርገዋል ቢያረጉ አይወቀሱም ምክንያቱም በጣም በመልካም ጎዳና በአሸናፊነት መንፈስ እየተጓዘ ያለው ቡድን ሆኗል ወደ ኦናና እናቀናለን መቼም ይሄ ተጫዋች ሶሻል ሚዲያው ላይ ሚል ማሹፊያ ሆኗል ነበር በሚል የድሮ ታሪኩን እንሰማለን ነበር ነበር ምክንያቱም ምርጥ ግብ ጠባቂ ነው ጥሩ ቡድን ውስጥ ግን አይደለም ያለው አጠቃላይ ቅርጽ አልባው ማንቸስተር ዩናይትድ መሪ አልባው ዩናይትድ ከቴና ጋር በቀጣይስ የሚለው ሰውየው ራሱ የበረዳቸው ነው የሚመስሉት ቴክኒካል ኤሪያው ላይ ኦናና ቆንጂት ይቀጥላል ታላቁ የኢትዮጵያ መድን ድርጅት አቢሲኒያ ባንክ ባቢ ልዩ ስፔሻሊቲ ጥርስ ህክምና ኦቪድ ሪል ስቴት አልካን የጤና ሳይንስ ኮሌጅ እና ፍሊንትስቶን ሆምስ የአክሲዮን ሽያጭ እያከናወነ ይገኛል ፍሊንትስቶን ሪል ስቴት እናመሰግናለን እሁድ ረፋድ አራት ሰዓት ላንቻ ላይ ጠብቁን ቆንጂት እናመሰገን ሰናይ ቀን ኤፍሬም ኢማን ኦፊሻል የዩትብ ቻናል እንደዚሁም የባልደረባዊ ፍቅሪ ልቃል ፍቅሪ ልቃል የዩትብ ቻናልን ላይክ ሼር ሰብስክራይብ ካደረጋችሁ በየትኛውም ሰዓት የትኛውም አለም ላይ የትሪቡን ስፖርት ማራኪ ፕሮግራም ይገኛል ሰናይ ቀን ሐሙሴ ቀን ቅዱስ ኦናና